ለቤታችን አዲስ የሆናችሁ ቻናሉን ሰብስክራይብ አድርጉ። ላይ ነው የሚገኘው በ25 አመታት ጉዞ ውስጥ አብራችሁን የነበራችሁትን ሁሉ እጅግ በጣም እናመሰግናለን። ፋና ላምሮት የአሸናፊዎች አሸናፊ ውድድራችን ደግሞ ዛሬ አንድ ሰው የእለቱ የክብር ዋንጫውን ይሄ ፊት ለፊቴ ነው ያለው። እንግዲህ ተወዳዳሪዎቹም እዚህ ጋር መጥተው ቆመው ሲዘፍኑ አይን አይኑን እያዩ የኔ በሆነ እያሉ ነው እና የሚዘፍኑት። እንደተዘጋጁበት መጠን ደግሞ የሽልማቱ ባለቤት ይሆናሉ ማለት ነው። ግጥም ዜማ እንዲሁም እኔ እንደዚህ አድርጌቸው ተዋል። አመሰግን
ሆዴ